بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسوله الكريم وعلى اله وصحبه اجمعين السلام عليكم ورحمة الله وبركاته يا الله سبحانه وتعالى سلام اذنتنا بركه وبهلاچوم لايون ندمنا لاچو ندمن كرماچو ندمن سنبتاچو ي بهيسام منتو حموس بفرس اجرا فاونديشن زغايتو ميقربلاچو ذكرى تسنيو بروجرام نو بروجرامون ازغايتيم ماقربو انوار احمد نين يسامنت انديت اللهفه انديت اللهچو

ያዘንንም አላህ ከኛ እኛንም ከኮሮና ያርቀን አላ ይጠብቃችሁ አላ ይጠብቀን በዚህ ባሳለፍነው ሳምንት ውስጥ እንግዲህ ብዙ የተፈጠሩ ነገሮች አሉ ዱኒያ ስብንላ አንድ ቦታ አትቆምም ትገለባበጣለች በጣም ብዙ ነገር ይሰማል ይታያል ሁሉ ጊዜም ግን የምንማርበት ነገር ነው የሚሆነው አላ ስን ተላ አንድ ደስ የሚለው ነገር ምንድን ነው ሙሚን የሆነ ሰው ወደ አላህ የተጠጋ ሰው ዲኑም በጥልቅ የተረዳ ሰው የሚመጡት ነገሮች በሙሉ ከአላ ስብን ተላ መሆናቸውን ሲረዳ ምንም አያማርርም ሙእሚን ያልሆነ ሰው ከዲኑ ራቀ ሰው ግን የሚመጡበት ነገር በሙሉ ከአላህ Subhanahu Ta'ala መሆናቸውን ካለመረዳቱ የተነሳ ስሞታ ቀርባሊን ይነጫነጫል በአላህ ላይ ይማረራል ለምን ይላል ሙእሚኖች አላህ Subhanahu ለፈተናም ቢሆን ያመጣባቸው እንደሆነ ስለሚያቁ ግን አይማረሩም አላህ Subhanahu Ta'ala በዛ ላይ ደግሞ አጅሩን ይጥፍላቸዋል ምናልባትም በዚህ በሽታ የተያዙ ወንድሞችና እህቶቻችን አላህ Subhanahu Ta'ala ለኸይር እንዳመጣባቸው ሊያጠራቸው እንደሆነ ከፍ ያለ ደረጃ ሊሰጣቸው እንደሆነ ሲገነዘቡ አላህን ያመሰግኑታል ካሉበት አላህ ያወጣቸው ግን አላህ ስብን አንድ ጊዜ ይሆናል ያለው ነገር በቀደረው ነገር ላይ መከራከርም አይቻልም ግን ሰብር አድርጎ አጅሩን አለማጣት ነው አጅሩን ማግኘት ነው እንሻ ሁላችሁም ብትሆኑ ለእነዚህ ወንድምና እህቶቻችን ዱዓ አደራ እንላለን እንግዲህ ከላይ ርእሱ እንዳያችሁት የትም ተወለድ አላህም ፍራ ይላል አላህም መፍራት ቦታና ጊዜ አይወስነውም አላህን መፍራት አላህን መጠንቀቅ አላህን ማወቅ ቦታና ጊዜ አይወስነውም በማንኛውም ሰዓት የትም ቦታ ብንሆን ለብቻችንም ብንሆን ከሰዎችም ጋር ብንሆን አላህን መፍራት አላህን መጠንቀቅ አለብን ለምን አላህ ስብን ተላ ጨለማን የፈጠረው ጌታእንኳን በጨለማ ውስጥ አድርጎ ያየናል የምንሰራቸው ስራዎች በሙሉ የምናረጋቸው ነገሮች በሙሉ ተመዝግበው የቅያማ ቀን ይመጣሉ ያን ቀን ስብንላ ሰው ሁሉ በተቸገረበት ሰዓት የእኛ ላያችን ላያለው ብርሃናችን የደመቀ ሆኖ ያንን የጨለማ ጉዞ በሰላም እንድንጓዘው ከፈለግን ዱኒያ ላይ የምንሰራውን ስራ በሙሉ ማሳመር ይኖርብናል አላ ስን መፍራት አለብን የሰው ልጅ ግን ችግሩ ምንድ ነው አንደኛ የአጭር ጊዜ ነው ሁሉ ነገሩ ትውስታውም ያጭር ጊዜ ነው ደስታውም ያጭር ጊዜ ነው መርሳቱም ራሱ በ ወዲያው ተፈጥሮ ወዲያው የሚሄድ ነገር ስለሆነ ነው የሰው ልጅ ያአጅባል ወላ አላህን ለማመጽ አላህን ለመካድ ደቂቃ አይፈጅበትም ግን አፈጣጠሩን ስትመለከቱ ደግሞ የሰው ልጅ በጣም የሚገርም ፍጡር ነው በመጀመሪያ ደረጃ የሰው ልጅ የሚፈጠርበትን ነገር ተመልከቱት መን የሆነ ነገር ይሄ ከወንድ ልጅ የሚወጣው ነገር በጣም ዝም ብሎ ልብሳችንን እንኳን ቢነካ የምንጸየፈው ነገር ነው በጣም የሚያስጠላ ነገር ነው እንዴት ልብሴ ነካ ብለን የምንጸየፈው ከዛ ኮ ነው የምንፈጠረው ማህፀን ውስጥ ሲገባና ሰው ሲሆን ግን ስብንላ አንጸየፈውም ልብሳችንን ሲነካ ግን እንጸየፈዋለን ከዛ መፈጠራችን ግን መርሳት የለብን የሰው ልጅ ይረገዛል አላ ስን ተላ በአርባ ቀን ህይወት ይፈጥርለታል ይረገዛል እናቱ ማፀን ውስጥ እናቱ ማፀን ውስጥ ሆኖ ብቸኛ አይደለም ከእናቱ ጋር ግንኙነት አለው እናቱ ነች የምትቀልበው አላህ በእናቱ ሰበብ አድርጎ ይቀልበዋል እናቱ ላይ ነው የሚደገፈው እናቱ ላይ ነው የሚተኘው የሚበላውም የሚጠጣውን ነገር በሙሉ በሷ የተያያዘ ነገር ነው የሚሆነው ከዛ በኋላ ዘጠኝ ወሩን ይጨርሰና የሰው ልጅ ወደዚህ ምድር ይመጣል ወደዚህ ምድር ሲመጣ እሱ አልቅሶ ይመጣል ቤተሰቦቹ በሙሉ ስቀው ይቀበሉታል የሰው ልጅ የሚገርም ፍጡር ነው ከዛ በኋላ ከወጣ በኋላ አሁንም እናቱ ላይ ነው ማንም የለውም እናቱ ላይ ጥገኛ ነው እናቱ ላይ ጥገኛ ይሆናል ከእናቱ ጡት ይጠባል እናቱ ስታስተኛው ይተኛል እናቱ ብትለቀው እንኳን መሬት ወድቆ ይሞታል ምንም ምርጫ የለውም ስለዚህ እናቱ ላይ ጥገኛ ነው የሰው ልጅ ምንም አመፅ የለም እናቱም ሰጠውን ነገር እናቱም ታደረግለትን ነገር ከመከተል ውጭ ምንም የለውም ያው የሰው ልጅ ትንሽ አድግና ሁለት ዓመት አካባቢ ሲሆኑ ንግግር ከጀመረ በኋላ መሮጥ ከጀመረ በኋላ ኖ ማለት ይጀምራል አንድ ነገር አታርግ ሲባል ኖ ይህን አርግ ሲባል ኖ በራሴ የቆምኩነኝ አይነት ስሜት ይጀምረዋል የሰው ልጅ ሁለት ዓመት ሲሞላው ከዛ በኋላ ያችን ሁለት ዓመት ካለፈ በኋላ ደግሞ ሰባት አስር ሲሞላው ደግሞ ነገሮችን በደንብ የተረዳ ይመስለውና ሌሎችን ሰዎች የሚያደረጉትን ነገር እኔ ማድረግ ይችላለሁ የሚል ነገር ይመጣበታል እናቱን የተወሰነው ይታዘዛል አብዛኛው ግን እኔ አይመቸኝም የራሴን ስራ እየሰራሁ ነው ብሎ እናቱ ላይ ያምፃል ብዙም አይታዘዝም ያቺ መጀመሪያ የተደገፋትን እናቱን አይ ማለት ይጀምራል 18 ዓመት ሲሞላው የሰው ልጅ አሁን በራሴ ቆምኩ ይላል እናቱ ላይ መደገፍ ሁኔታውና ጥገኛ መሆኑ ሁኔታውና በራሱ የቆመ ሆኖ ይሰማዋል ከዚህ በኋላ እንደውም እናቱን በአንዳንድ ነገር መጋፈጥ መቃወም ይጀምራል ያቺ መጀመሪያ እግሮቿ ላይ አስቀምጣ ካካ ያስደረገችውን እናቱን መቃወም ይጀምራል ስብንላ ይሄው የሰው ልጅ ታዲያ አርባ ዓመት ሲሞላው እናቱ ላይ ብቻ ሳይሆን የሚያምፀው ጌታው ላይ ማመፅ ይጀምራል ከዛ በኋላ ጌታው ላይ ያምጻል ስብንላ አላህ ስብሓን ወተዓላ ከመጀመሪያው ከማሐፀን ውስጥ ጀምሮ አርባ ባ ዓመት ድረስ የተንከባከበው ጌታ መሆኑን ይረሳና በእግሩ ቆሞ ብረት አንስቶ ጡንቻውን ስላዳበረ በጌታው ላይ ያመጻል አላህ የከለከለውን ነገር ያደርጋል አላህ አድርግ ደግሞ ደሞ አያደርግም ከዛ በኋላ እድሜ ከሰጠው አላህ ሰባ ሰማኒያ አካባቢ ሲሆን የሰው ልጅ ከአንገቱ ጎንበስ ማለት ይጀምራል ያረጃል ይደክማል ማስታወስ ችሎታ ሁሉ ዜሮ ይሆናል ሽንት ቤት ራሱን ችሎ መሄድ እንኳን አይችልም ስለዚህ ምን ይሆናል ተመልሶ እንደገና ጥገኛ ይሆናል አላ ስብን ተላ ያሽከረክረዋል ታች መጀመሪያ ጥገኛ የነበረውን የሰው ልጅ እድሜውን ሲጨርስ ደግሞ እንደገና ጥገኛ ያረገዋል ሰዎች ሽንት ቤት ይዘውት ይሄዳሉ ሰዎች ያበሉታል ሰዎች ያጠጡታል እንደዛ መጀመሪያ እንደነበረው ህፃን ልጅ ማለት ይህ ነው እንግዲህ ሰው ልጅ ከዛ በኋላ ጊዜውን ጨርሶ ወደ አራው ይሄዳል አላሁ አክበር ግን የሚገርመው ነገር ምንድነው የሰው ልጆች በሙሉ በእንደዚህ አይነት ሁኔታ መጥተው ጌታቸውን ያምጻሉ ለምንድን ነው ለዚህ ነው የትም ተወለድ አላህን ፍራ ያልኩት የትም ቡታ ብንሆን የትኛውም ዜጋ ብንሆን ጊዜና ገደብ አይወስነውም አላህን ከመፍራት የተፈጠርንበትን ሁኔታ ካወቅን የተፈጠርንበትን አላማ ከተረዳን አላህን መፍራት ይኖርብናል በበኒ እስራኤል ጊዜ በበኒ እስራኤሎች ህይወት ውስጥ አንድ ኪፍል የሚባል ሰው ነበር እና ይህ ክፍል የሚባል በኒ እስራኤላዊ ምንድን ነበር የሚያደረገው ስብንላ ዚና በጣም ያበዛ ነበር በጣም ዚና ያበዛል ከዚና ከማድረግ አይታቀብም ብር የነበረው ሰው ሀብት የነበረው ሰው ስለነበር ሰዎች እሱ ጋር ብድር ለመጠየቅ ይመጣሉ ወንዶቹን ያበድራቸውና አራጣም ይቀበላቸዋል ከዛም አልፎ ደግሞ መክፈል ሲያቀታቸው የሚወስድባቸውን ይወስዳል ሴቶቹን ደግሞ ወደሱ ሲመጡ መክፈል የሚችሉት ይከፍላሉ መክፈል የማይችሉት ደግሞ ያው አንድ ነገር ይጋብዛቸዋል መገናኘት አለብኝ ከአንቺ ገመተኛት አለብኝ ይላቸዋል መክፈል ስለማይችሉ የድህነት ነገር ስለሚሆን ብዙዎቹ ስለዚህ እሺ ብለው ይተኛሉ ማለት ነው አንድ ቀን ታዲያ አንዲት የተቸገረች ሴት ወደ እሱ ትመጣና ትጠይቀዋለች ከዛ በኋላ ስልሳ ዲናር ቸግሩኛ ልባክ አበድሬን ስጠኝ ትለዋለች ሲያት ማሻአላ ታምራለች በጣም ከጀላት እንደ ሌሎቹ ሴቶች ማለት ነው እና ሊገናኛት ይፈልግና ምን ይላታል ስልሳውን ዲናር ሰጥሻለው እንግዲህ ማድረግ ያለብሽን ታቂ ምንድን ነው ማድረገው ትለዋለች ከአንቺ ጋር መተኛት አለብኝ ይቺ ልጅ በጣም ትደነግጣለች ድህነት አንቆ ይዟታል ምንም አማራጭ አልነበራትም ግን የግድ በቃ ይሄን ገንዘብ መውሰድ ስለነበረባት እና ለችግሯ መዋል ስለነበረባት እሺ ትለዋለች ሳትፈልግ በግድ ማለት ነው ከዛ በኋላ ገንዘቡን ከሰጣት በኋላ መኝታ ቤት አስገብቶ ልክ ሊገናኛት እግሮቿ ጋር ሲደርስ እች በጣም ትንቀጠቀጣለች ከልክ በላይ በፍርሃት ትንቀጠቀጣለች ከዛ ብቻ ብቻለም ላበላብ ትሆናለች ላበላብ መሆን ብቻ አይደለም ታለቅሳለች እንግዲህ ሰውዬ እንደዚህ የሆነች እንዴት ነው ከእሷ ጋር ብሎ ከላዋ ላይ ይነሳና ምንድነው ችግርሽ ምንድነው አልወደድሽኝም እ አልፈለግሽም እንዴ ምንድነው ችግር ይችላታል የሚያስለቅስሽ እሷ እንትለዋለች አይ እኔ እንደዚህ አይነት ነገር እንደዚህ አይነት ወንጀል በህይወት ይፈጽም ያላውቅም አሁንም ስለ ቸገሬ ነው እንጂ ይህን ነገር አላደርግም ነበር አላህን ፈራሁት ትለዋለች ስብንላ ወዲያው ጭንቅላቱ ይነካል እኔ ይህን ያህል አመት ሴቶቹን እዚህ እያመጣሁኝ በገንዘብ ምክንያት ስገናኛቸው ከወንዶቹም ይሄን ነገር ሳደርግ አላህን ያልፈራሁ ይችል ችግሯ ላይ ሆና እንኳን ችግሯ ሳይበግራት የፈለገ ነገር ይምጣ አላህን ፈራሁ ትላለች ብሎ በቃ በጣም ይጸጸት ይቆጭና እኔም ወደ አላህ መመለስ አለብኝ ብሎ ይወስናል ማለት ያን የሆኑ ስልሳ ሰጣትና ልበሽ ልብስሽን ብሎ በቃ ሂጅ ወደ ቤትሽ ምሬሻ አለው አትክፈኝ በቃ አሁን ወደ አላህ መለሽኝ ይላታል አንቺ አላህን ስትፈሪ በዚህ ሁኔታ ላይ እኔን አስታወሽኝ እኔም አላህን ልፈራው ይገባል ብሎ ወላ ብሎ ካአሁን በኋላ አላህን አላስቆጣሚልና ይምላል ወደ አላ ይመለሳል ተውባ ያረጋል አላህን ይፈራል ስብናላ ይህን ሲያደርግ ታዲያ ስብናላ ምሽቱን አላ ስብን ተላ የቀደረው ነገር ይሆንና ወደ አራ ይሄዳል አላ ነብሱን ይወስዳታል ስብንላ ጠዋት ሰዎች ቤቱ ይመጣሉ ገንዘብ ሊበደሩ ሲመጡ በር ላይ ጽሁፍ ያያሉ በር ላይ ተጽፏል ጽሁፉ አላህ ኪፍልን ምሮታል ይላል ጽሁፉ ስብንላ ይህ ሰው እንግዲህ አላ ያሳያችሁ ምን ያህል ዓመታት አላህን አመፀው ምን ያህል ዓመታት አላህን ሳይፈራ ቆየ የአንዲት ቀን ፍራቻ ብቻ አንዲት ቀን ፍራቻ ልብ ውስጥ ገባች ተውባ አደረገ ወደ አላህ ተመለሰ አላህ Subhanahu ማረው ያለፈው ወንጀሉን በሙሉ እያችሁ ቤት ውስጥም ሆነን ውጭም ብንሆን ከሰውም ጋር ሆነን ለብቻም ሆነን የትም ብንሆን አላህን እንፍራ አላህ Subhanahu Ta'ala ንፈራ አላህ መውጫ ቀዳዳ ብቻ አይደለም ያበጅለት ካለበት ሁኔታ ብቻ አይደለም የሚያወጣው የዱንያ ህይወቱን የተስተካከል ያደረግለታል የአኺራ ህይወቱን ደግሞ የተመቻቸ ያደረግለታል ጉዞ ያማረ ይሆናል እንደምታውቁት ሶስት ቤቶች ናቸው ያሉን አንደኛው ቤት የእናታችን ማህፀን ወደዚህ የምንመጣበት ዱኒያ ነው ሁለተኛው ቤታችን ደግሞ የቀብር ቤታችን ነው ሶስተኛው የአኼራው ቤታችን ነው ስለዚህ ያ የአራው ቤታችንና የቀብሩ ቤታችን ያማረልን እንዲሆን አላ ስን ተላ በሚቻለ መጠን መፍራት ይኖርብናል ወንጀል ላይ ሰዎችም ብንሆን ይህን ሰውዬ እንደማረው አላ ስን እኛንም ይምረናል ምንም አትጠራጠሩ አላ ስን እኛም በመቅጣት የሚደሰት ጌታ አይደለም እስቲቅፋር እስካደረግን ወደ አላ እስከተመለስን ድረስ ይምረናል በቁርአኑ ላይ አላ ስ ሰሓቦቹ ምንድና ያለው አክበር ነቢዩ ለ ላ ሰለም መካከላችሁ እስካለ ድረስ አልቀጣችሁም አለ ሁለተኛው ላይ ደግሞ እስትቅፋር እስካደረጋችሁ ድረስ አልቀጣችሁም ማለ ስለዚህ ነቢዩ ለ ላ ሰለም አሁን እኛ ጋ የሉም ያለን ነገር ነው እስትቅፋር አርጎ ወደ አላ መመለስ ነው ይህን እስካደረግን ድረስ አይቀጣንም ይህ ሁሉም የምናየው ነገር አለማችን ላይ የሚፈጠረው ነገር ኮሮናውን በሉት ሌላውም ነገር ቅጣቱ በሙሉ ስብንላ አስቡት እንግዲህ እስትቅፋር እያደረግን በቀን እስትቅፋር እያደረግን ብንቆይ ስንት ነገር ከላያችን ላይ ይነሳ ነበር ስንት ነገር ይመለስልን ነበር ዑመር እብን አዚዝ አምስተኛው ከሊፋ አላ ይዘንላቸውና በሳቸው ዘመን በሁለት ዓመት ተኩል ውስጥ በጣም ብዙ ነገሮች ተፈጥረዋል ፍትህ የነገሰችበት ጊዜ ነበር ጥሩ አስተዳደር ያስተዳደሩበት ጊዜ ነበር ሰዎች ወደ አላ እንዲመለሱ አድርገዋል ስብናላ እሳቸውም አላህን የሚፈሩ የአላህ ባሪያ ነበሩ ታዲያ ዑመር እብን አዚዝ የኢድ ቀን ነው እንግዲህ ኣስቡቲ ዒድ ቀን ስብሓና ላ ሁላችንም ልብስ ቢገዛልን ደስ ይለናል ባይገዛልን እንኳን ያለችውን አዲስ ልብስ ያለችን አጥበን ተደስተን ምንወጣ በከሊሎ ጋ ምንገናኝበት ምንደሰትበት ቀን ነው በዓላችን ነው የኢድ ቀን የሚያስደስተን ቀን ነው ስብሓና ላ ዑመር እብን አዚዝ ከሊፋ ናቸው ከሊፋ ማለት ፕሬዚዳንት ማለት ነው የአንድ ሀገር ፕሬዚዳንት አይደለም በአሁኑ ሰዓት ያለኩ ፕሬዚዳንት የአንድ ሀገር ፕሬዚዳንት ነው እነዚህ ከሊፋዎች ግን ግማሽ ዓለምን ነው ያስተዳደሩት በወቅቱ እንግዲህ የኚ ከሊፋ ልጅ የዑመር ብን ዓብድልዚዝ ከሊፋ ሆነው ልጃቸው አብደላ የኢድ ቀን አሳያችሁ ያሳያችሁ የፕሬዚዳንቱ ልጅ የንጉሱ ልጅ ማለት ኮኑ ኣሮገ በጫጨቀ ልብስ ለብሶ ያዩትና ዑመር ብን ዓብድልዚዝ ስብሓናላ ያለቅሳሉ እግዲ በዛን ጊዜ ፈለጉትን የሚያገኙበት ሁኔታ ላይ ነው ያሉት ገንዘብም አምንተው ለልጃቸው ልብስ መግዛት ይችሉ ነበር ግን አደለም አላህን ስለሚፈሩ ይህን ነገር አላደረጉም ልጃቸው አሮጌ የተበጫጨቀ ልብስ ለብሰው ሲያዩት በጣም አለቀሱ የከሊፋው ልጅ ነው ከዛ በኋላ ይመጡና አጠገብ ሆነው አይተውት ሲያለቅሱ አባቴ ምንድን ነው ብሎ ጠየቃቸው አብደላ ብን ዑመር ምን ምናሉት በኢድ ቀን አሮጌ ልብስ ለብሰ ሳይህ ያን ያስለቀሰኝ ምክንያቱም ሌሎች ልጆችን ሳያቸው ደህና ደህና ልብስ ለብሰው ይጫዋታሉ ውጭ አንተ ግን አሮጌ ልብስ እንደዚህ ልብስ ሳይ ሀዘን ይሰማሃል ብዬ ስላሰብኩኝ አለቀስኩ አሉ ስብንላ ልጃቸውም ለአራ የሚሰራ አላህን የሚፈራ ልጅ አርገው ስላሳደጉት ከመጀመሪያውም ሲኮተኩቱት አባቴ ሆይ አላቸው ሀዘን እኮ አሮጌ ልብስ ለሚለብስ አደለም ሐዘን እኮ አሮጌ ልብስ ለብሶ ለሚወጣ ሰው እኮ አደለም ደስታ የሚርቀውና የሚያዝን አላህን የሚያምፅ ብቻ ነው አላቸው ልብስ እኮ አደለም ከውጭ የሚለበሰው አደለም አባቴ ሀዘን ማለት ደስታ የሚርቀው ሰው ማለት አላህን የሚያመስ ሰው ነው አላህን የማይፈራ ሰው ነው ይህን ሲላቸው ዑመር እብን ዓብድልዚዝ ልጃቸውን ሳሙትና አልሐምዱልላህ የአራን ጉዳይ የሚያስታውሰኝ ልጅ አላ ስለሰጠኝ አልሐምዱልላህ አሉ አያችሁ አደለም አላህ ስብሐን መፍራታችን ከምንም ነገር በላይ ነው እኛ ስንፈራ የምንኮተኮታቸው የምናሳድጋቸው ልጆቻችንም አላህን ፈርተው ያድጋሉ አላህን ፈርተው የሚያድጉ ልጆች ቁለእኛ ነው ጥቅሙ አሁን እንግዲህ አስቡት ገንዘብ ባይኖረን ልብስ መግዛት ማንችል ልጆቻችንን ማስደሰት ማንችል የሚፈልጉትን ነገር ማድረግ ማንችል አላህን የሚፈራ ልጅ ካልሆነ ያምጽብናል ያለቅሳልጮኋል እንዴለኔ ሌሎቹ እየተገዛላቸው ይላል አላህን የሚፈራ አላህን የሚያቅ ልጅ ከሆነ ግን እንደዚህ እንድዚንት መልስ ነው የሚሰጠው ለምን የሚኖሩት የሚሰሩት በሙሉ ለራቸው ስለሆነ አላ ስሓን ተላ እችን ዱንያ ለጊዜዊነት እንደፈጠራት ያውቃሉ አላህ ከሰጠን አልሐምድሊላህ ሚሊዮንም ብንሆን ምንም አይደለም አላህ ካልሰጠን ግን ባለን ደሞ መጽናናት ይኖርብናል ግን አላህን መፍራቱም በሁሉም ነገር መሆን አለበት ሀብታምም ድሃም ብንሆን ማለት ነው ፉደይል እብን ያያድ አንድ ጊዜ ምንለ ወንጀል የሰራሁ ጊዜ ይታወቀኛል ወንጀል የሰራሁ አላህን ያመኩት አላን ያልፈራሁ ቀን ይታወቀኛል ለምን በመጀመሪያ በእኔ ላይ ሳይፈጠር ሁለተኛ ደግሞ ሰራተ ትቀርብለይቀ ሌላው ቀርቶ እንኳን አህያይ እኳን ታምጽብኛለችለላ እነዚህ በሙሉ ባህርያቸው ሲቀያየር አንድ ወንጀል እንደሠራሁና አን እንዳመኩቃሁወዲ ስክፋር ርተውባወመለሳለሁ አላህን የሚያምጽ አላህን የማይፈራ ጭንቀትና ሐዘን ልብሱ ነው የሚሆነው ስብሓንላህ ምናልባትም ሰዎች ሲቀየሩብን ራሳችንን እንጠይቅ ምን ወንጀል ሰርቼ ነው እገሌ በእኔ ላይ የተቀየረው ምን ወንጀል ብሰራ ነው በአምፅ ነው በአህላህ ላይ እገሌ የተቀየረችብኝ የሚለውን ነገር ሁልጊዜም እናስታውስ በወንጀሎቻችን ምክንያት ሊሆን ስለሚችል መሀሊ የሚባል ወንጀል የሚያበዛ ሰው ነበር እና መጠጡንም ሴቱንም እንደፈለገ የሚያደርግና ሰላቱን እያቋረጠ የሚኖር ነበር እንደፈለገ ይሆናል በ መጠጡ ላይም እንደፈለገ ነው ሴቱም ላይ እንደፈለገ ነው ስብንላ ሰላቱንም እያቋረጠ እየተመለሰ ነው የሚሰግደውና ሰራተኛው ደግሞ የሱ ሰራተኛ ደግሞ ለአላህ ያደረች የአላህ ባሪያ ነበረች አላን የምትፈራ ባሪያው ነበረች ባሪያ ማለት ነው ከዛ በኋላ አንድ ቀን ታየዋለች ሁኔታውን ከዲኑ እየራቀ ነው አላህን መፍራቱን ነገር እየተወ ነው አዘነችለት ይሄ ሶዬ አሰሪ ነገር የቂያማ ቀን ጀሃነ ቢገባ እኮ ምን ያገኛል አላ ቢቀጣው እኮ እኔ ማዝናለሁ እንዴት አንድ ነገር አላደረግሽ ይባላለሁ ትልና አንድ ቀን እሳት ታመጣና በተቀመጠበት እግሩን ታቃጥለዋለች በጣም ይዘላል ደንግጦ ምን ማድረግሽ ነው ምን እያደረግሽ ነው ለምንድን ይህን ያደረግሽ ብሎ ይጮህባታል ከዛ በኋላ ተረጋጋ ተረጋጋ አየሁ አደለም ይሄ የዱኒያ እሳት ነው የዱኒያ እሳት እንደዚህ ካዘለለ የአራውን እሳት እንዴት ልትችለው ነው ብላ ጠየቀችው ወዲያውኑ ተሰማው አቅል ያላቸው ሰዎች ትንሽ ነገር ይበቃቸዋል ወዲያውኑ ተሰማው አላ ይስጥሽ አስታወሽኝ አላህን አስታወሽኝ ወደ አላህ እንድመለስ አደረግሽኝ አላህ እንድፈር አደረግሽኝ ብሎ ተውባ አድርጎ ተመለሰ ፉደይል እብኑ አያድ እና ሱፊያን እብን ወያይና አላ ይዘንላቸውና አንድ ቀን ከረዥም ጊዜ በኋላ ይህንኑ ሰው ሊጠይቁ ይሄዳሉ ታዲ ያንን ሁሉ ጥሩ የተባለ ዱኒያ ህይወት ትቶ በጣም ቀለል ያለች ህይወት መኖር ጀምሯል

አሁን ግን ወላ ደስተኛና ተብቃቂ ሆኛለሁ ልቤ ሞልታለች በሐሴት አላሁ አክበር አላ ያሳያችሁ ማንኛውም ወንጀል ጊዜያዊ ደስታ አለሁ ይህ ምንም ጥያቄ የለው ማንኛውም የሚሰራ ወንጀል ጊዜያዊ ደስታ አለው መጠጥ የሚጠጡ ሰዎች ጊዜያዊ ደስታ ያገኛሉ ዜናም የሚያረጉ ሰዎች ጊዜያዊ ደስታ ነው ያገኛሉ ችግሩ ምንድን ነው ግን ጊዜያዊ ደስታ ቋሚ ሀዘንን ይፈጥራል እነዚህ በጊዜዊ ደስታነት የምናረጋቸው ወንጀሎቻችን በሙሉ ቋሚ ሀዘንን ይፈጥሩብናል ነቢላህ ዩሱፍ ለ ሰላም የዙሌካን ውስወሳ በመተው አላ ስብን ተላ የአገር ያደረጋቸው አደለም ለትንሽ ጊዜ ብንቸገር ነው ለትንሽ ጊዜ ብንቸገር ከዛ በኋላ ግን ቋሚ የሆነ ደስታ መምጣቱ አይቀርም አላም መፍራት ውጤቱ በጣም ያማረ ነው የሚሆነው አቡ ጣሊብ ነቢዩም ለ ሰለም ጌታ የጠየቅከውን በሙሉ ያደርግልሃል በጣም ይገርመኛል ጌታህን የለመንከው የጠየከውን ነገር በሙሉ ያደርግልሃል ሲሏቸው አጎቴ ወይ አንተም ብትታዘዘ ኮይ ጠየቀውን ነበር አላቸው ስብናላ አላህን ስንፈራ አላ ስብን ተላ ይጠየቅ በሙሉ ያደርግልናል እጃችን አንስተን እንኳን ዱዓ ስናደርግ ወላሂ አላ ስን ተላ ሞልቶት ወዲያውን የምንፈልገውን ነገር እናገኛለን ችግሩ ምንድን ነው ያ እጃችን ልናነሳ ነው እጃችን በወንጀል ጨማለቀ እጅ ይሆንና ልባችንም በወንጀል የተሞላ ልብ ይሆንና እጃችንም አንሳት እንኳን ይከብደናል ለዚህ ነው እንጂ አላህን ብንፈራው አላህን ብንታዘዘው አላ ስብን የጠየቅ በሙሉ ይሰጠናል ስብናላ የአንድ ሰዓት ወንጀል አስቡት እንግዲህ ወንጀል የሚሰሩ ኃጢአት የሚሰሩ ሰዎች የአንድ ሰዓት ወንጀል የሀያሶስት ሰዓት ቁጭት ይፈጥርባቸዋል ማንኛውም ወንጀል የሚሰራ አላህን የሚያምስ ሰው አላህን የማይፈራ ሰው ዚናም ቢሆን የሚያደርግ ሰው ከአንድ ሰዓት በላይ ደስታ የለው ከዛ በኋላ ግን ህሊና የምትባለው ነገር ትመጣለች ትቆረቁራለች ትቆጫለች ለአንድ ሰዓት ደስታ የሀያ ሶስት ሰዓት ቁጭት ውስጥ ይገባና ቁጭ ይላል አላ ያሳያችሁ ዛሬ በንግድ ላይ ዋሽተን በንግድ ላይ ዋሽተን ሰዎችን አምተን ሰልለን እንኳን ለአላህን ልንፈራ ሲገባን በአላህ ስም እንኳን እየማልን እናታልላለን አስቡት እንግዲህ መዋሸቱም እንግዲህ ኖርማል የሆነ መጥተዋል ሰው ማማቱም ኖርማል የሆነ መጥተዋል በሰዎች ላይ መሰለሉም ኖርማል የሆነ መጥተዋል በአላ ስም መማሉማ በ ቀኑ ሙሉ የሚደረግ ነገር ነው እነዚህ ነገሮች እንኳን ሁሉ እያደረግን አላህን ስብንላ ስብን ታላ የሆን ነገር ያወርድብኛል አንል ሐራም በሆነ ገንዘብ ቤታችን ገብቶ ትዳራችን እየተበጠበጠ ነው ሐራም የሆነ ነገር ከውጭ እያመጣን ማለት ሁዘይፋ እብነ ሊማን ረዲየላሁ ውሃ ውስጥ እየሰመጠ እንዳለ ሰው አላህን ካላመነ የሚድን የለም ብሏል አንድ ሰው ውሃ ውስጥ እንደም ገብቶ እየሰመጠ እንዳለ ሰው አላህን ቢለምን ያ ሰው ከልቡ ነው የሚለምነው አይደለም ስንለምን አላህን ልክ ውሃ ውስጥ የሰመጠ ሰው አይነት ስሜት መኖር አለበት ያንን ካላረገ የሚድን የለም ብሏል ወንጀላችን ጠፍሮ ይዞናል ዱዓ ለማድረግ ዛሬ ሞራሉ እንኳን የለንም አይደለም እስቲ ራሳችሁን ታዘቡ ሰላት እንኳን በቅጡ በወቅቱ ምንሰግድ ሰዎች ከሰላቱን ከጨረስም በኋላ ዱዓ ለማድረግ እንኳን የተወሰነች ሰከንድ ነው የምንቆየው አይደለም እንዴ ቶሎ ጨርሰን ለመሄድ ነው የምናስበው ለምን ይሄ ነገር መጣ ለምን ረጋ ብለን አንቀመጥም ለምን አላህ ስብን ተላ አንጠይቀውም አንለምነውም ብቻችንን ስንሆን እኮ ከአላ ጋር ያለን ግንኙነት የጠበቀ መሆን አለበት አላህ ስብሐን ተዓላን የምንፈልገውን ነገር ያኔ ካልጠየቅነው መችን ጠይቀዋለን ስብሓናላህ ያኔ ወንጀላችንም አላ ስብን ተዓላ ጠፍሮ ያዘንንም ነገር ያስለቅቅልናል ድዓዎቻችንም ተቀባይነት ያላቸው ይሆናሉ። ስለዚህ እንቅልፋል ባለሊት አይኖርን ማለት ነው ችግሩ ምንድነው አብዛኛዎቻችን በተለየ አሁን ቴክኖሎጂ ያመጣቸው ነገሮች አሉ በእነዚህ ቴክኖሎጂ ውስጥ ይር ነገርን መስራት ሲገባን ወንጀል ላይ እየጣሉን ያሉት እነሱ ናቸው ቀኑ ሙሉ ቻት እያደረግ ስትጀናጀን ውለህ ማታ ዱዓ ለማድረግ ድፍረቱ እንዴት ይመጣል እንዴት ይመጣል ቻት ቻት ማረግ አንድ ሰው እንዴት ነው ማታ ዱዓ ለማድረግ እንዴት ይችላል ድፍረቱም አይኖረውም የሠራው ሥራ ወንጀል እኮ አለ አላህን ለመፍራት ረመዳንን የምንጠብቅ ከሆነ ረመዳን ይኖር ይመጣል አሁን ትንሽ ጊዜ ነው ቀረው ረመዳን መምጣቱ አይቀርም አላህ ጊዜ ጊዜ ጠብቆ ይመጣል እኛ እንኖራለን አለ የእኛ መኖር አስተማማኝ ነው ወይ አላህን ለመፍራት ረመዳን መምጣት አለበት አላ ሁልጊዜም ያው የሆነ ጌታ ሁሌም ያለ ጌታ አይደለም። እርግጠኞች ነን እርግጠኛ ባልሆንበት ነገር ግን ሁልጊዜም ቢሆን መተማመን የለብንም እስኪ አንድ ቀን ጠዋስ ስንነሳ ጌታዬ እንደው ዛሬ በምንም መልኩ አንተን ላላምፅ እ ጠዋት ስንነሳ ለራሳችን ቃል ንግባስ እስቲ ዛሬ ምንም ነገር በምንም መልኩ አንተን ላላምፅ ብለን ቃል ንግባ ለአንድ ቀን እንኳን ስ መጽሐፌ ንጹ ሆን እስኪ ለአንድ ቀን እንኳን መላይካው ምንም ነገር አይጻፍብኝ ይ ነገር ይሄንን ስናደርግ የአንድ ቀን ውለዋችን ራሱ ትልቅ ለውጥ ያመጣል እንደዛ ሰውዬ እንደ ኬፍል ምናልባትም እንደ ህይወታችን ብታልፍ እንኳን በዛ አላ የቀደረልን ጊዜ ደርሶ አስቡት እንግዲህ አላ ይምረናል ማለት ነው በዛ ጊዜ በአንድ ቀን ውስጥ ስ አላህን ላለማመጽ አላ ስን ለመፍራት ቃል ንግባ ሱፊያን ሰውሪ እና ፉዴል ብን አያድ አላ የዘንላቸው ከአባው ጋር ቁጭ ብለዋል እና ሱፊያን ሰውሪ አላ የዘንለት ፉዴል ላይ ጋደም ብለዋል ከዛ አቡ መንሱር አልጃዕፈር የተባለው በወቅቱ የነበረው ከሊፋ ሱፊያን ሰውሪ ላይ በተገኘበት እንዲገደል ብሎ ትእዛዝ ለጥፎበታል ወታደሮችም ይህን ሰምተዋል ባገኛችሁት ቦታ እንድትገሉት ብሎ ከዛ በኋላ ስብሓንላ ፉዴል ምን ይለዋል ሱፊያን የሞት ፍርድ እኮ ተፈርዶባሃል ምንም አልመሰለህም ግን አንተ እኔ እግሬ ላይ ተጋድመሃል አለው ሱፊያን ተውሪ አላ ይዘለትና ቀና ብሎ ከእግሩ ላይ ቀናለና ከአባውን ይዞ ጌታይ መካ እንዳይገባ አድርገው ይህንን ሰው መካ እንዳይገባ አድርገው ብሎ ተመልሶ እግሩ ላይ ጋደም አለ ስብናላህ ከዚህም አልጠየቀውም በቃ ከዚህም ይሄንን ያለው እሱ ራሱ ፉዴል ራሱ ምን አለ እን ሱፊያን ሰውሪ አላህን የሚያናገረው ነበር የሚመስለው አለ ዱ ሲያደርግ የሚያናግረው ነበር የሚመስለው እንጂ ዱ የሚያደርግም አይመስልም አለ አላህን ፈርተው ይኖሩ ሰዎች ናቸው አላህን ሲያናግሩ መልሱ ወዲያው ነበር የሚመጣላቸው የሚገርመው ነገር አቡ ጃፈር መካ መካው ሳይገባ እዛው ሞተ በሱ ላይ የሞት ፍርድ የወሰነው ሰውዬ ኸሊፋው እዛው መካ ሳይገባ እዛው ሞተ ዱዓ ተቀባይነት ሲኖረው እያችሁ ፍጥነቱ ለምን እነዚህ ሰዎች አላህን እየፈሩ ይኖሩ ሰዎች ናቸው ለአላህ ብለው ይኖሩ ናቸው ዙሪያቸውን የከበባቸው ነገር በሙሉ ይር ነገር ነው የሚያስቡት የሚናገሩት ነገር በሙሉ የሚተገብሩት ነገር በሙሉ ይር ነገር ነው ለአላ ብለውነ ጠዋት ማታ የሚነሱት የሚያድሩ ራሳቸውን ጠይቃሉ ከራሳቸው ጋር ሂሳብ ይደራረጋሉ ዛሬ ምን አድርግ ያለው አላን ፈርቻለሁ ምን አላ ላይ እነዚህ ነገሮች በሙሉ ስለሚተሳሰቡ ከጌታቸው ጋር ያላቸው ቁርኝት ከጌታቸው ጋር ያላቸው ግንኙነት በጣም የጠበቀ ስለነበር እጃቸውን አንስተው ዱዓ ሲያደርጉ አላን የሚያናግሩ ነበር የሚመስሉት ታዲያ ላ ከሞተ በኋላ አንድ ሰው በህልሙ ያየዋል ከሞተ በኋላ አንድ ሰው በህልሙ ያየውና ይጠይቀዋል ህልሙ ላይ እንዳለ እንዴት ነበረ ሁኔታው ብሎ ጠየቀው ይገርማል አላህ Subhanahu Wa አዘነልኝ ጥያቄውን በጣም ቀላል ነበር ጀነት ከገባው በኋላ ስሜ ሲጠራ ሰማው ስሜን ሲጠሩት Subhanallah ሱፊያን ሱፊያን ሲባል እንግዲህ ተብለ ለበይክ ቢያልኩኝ ማን ነው ማን ከዛ በኋላ በምን ጀነት እንደገባ ታቃለህ ሲሉኝ ወላ በጌታ ይዝነት መሆኑን አቃለሁ ሌላ ምንም ማቀው ነገር የለም ያው ድምፅ እንግዲህ ምናልባት የመላይኮች ይሆናሉ ያው ድምፅ ምን ይለዋል በሱ አይደለም አንድ ቀን ማታ ብቻህን ቤት ሆነ ወንጀል ልትሰራ ብለ አላህን ፈርተ የተውከው ያቺ ቀን ነች አላ ስብን ተላ በዛ ነው ያዘነልህ አለ አንዲት ቀን ማታ ወንጀል ሊሰራ ቁጭ ብሎ ሁሉ ነገር ከተዘጋጀ በኋላ ቤቱ ጨለማ ነው መብራት ቢጠፋ ይጨልማል ማንም አያኝም በሬን ቆልፍ ያለው የፈለግኩትን ማድረግ ይችላለሁ ኮምፒውተሩ ፊትለፊቴ ያለው ስልክ የእጀ ላይ ያለው ከፍቼ የፈለጉትን ነገር ማየት ማድረግ ይችላለሁ ወንጀል መስራት ይችላለሁ ማንም የለብኝም ሁሉም ሰዎች ተኝተዋል በዚህ ሁኔታ ላይ ያለን አላህን አስታውሰን ወይኔ ጌታ ስ ጨለማን የፈጠረው ጌታ በጨለማ ውስጥ ያየኛል። ያገኛል ይህን ነገር ማድረግ የለብኝም ብለን ለአላህ ብለን ብንቶ አላ ስን ምህረቱን ያወርድልናል እሱም በዛ ቀን ማታ ወንጀል ሊሰራ ካለ በኋላ አላህን አስታውሰው አላህን ፈርቶ ተዋ አላህ Subhanahu Ta'ala በዛ አዘነለትና ጀነትን አገኘ አላህ ያሳያቸው እንግዲህ በመንሰራቸው ስራዎች ወንጀሎቻችን ከጀነት ምን ያህል እያራቁን ሄደው ይሆን አላህ ብቻ ነው የሚያውቀው? ይህን ነገር መጠንቀቅ ይኖርብናል ሁላችንም የትም ተወለድ አላህን ፍራ የትም ተወለጂ አላህን ፍሪ ወሳኝነት የለውም አሁን ምን ኖርበት ቦታ ወሳኝነት የለውም ከቤታችን ርቀን ብንሄድም አላ አላህ ከጥግ Ta'ala ከጥቅስ የሚያስተዳድረው ጌታ እሱ ነው የት ሄደንስ እናምጻለን የት ሄደንስ እይታ እናመልጣለን። አላ ሁሉንም ነገር ያካለለ ሁሉንም ነገር የሚያጌታ ነው ለዚህ ነው ለዚህነቤትም ብንወለድ አላ ስን ተላን ጀነት የገቡ ሰዎች የሚገርማቸው ነገር ጀነት የገቡ ሰዎች ስለ ዱንያ እያስታወሱ ሲነጋገሩ እገሌ የሚባል ጓደኛ ነበረኝ በጣም ይገርማል ስለ አላህ ስነግረው እኮ አልሰማም እያለ ያመጸብኝ ይሄድ ነበር ይህን ካለ በኋላ አላ ስብንታዓላ ጀሃንም ውስጥ እንዲያየው ያደርጋ ሊያ ያለውን ዱኒያ ላይ ጠራው የነበረውን ጓደኛው ማለት ነው ተላሂ ብሎ ይምላል ለጥቂት አንተን ሰምቼ እኮ ቢሆን ኖሮ ገደል ገብቼ ነበር ምዳንተ ጀሃነብ ገብቼ ነበር የአላህ ስብን ተላ ውለታ ባይሆን ኖሮ ከአንተ ጋዛ ገብቼ ነበር አላህ ግን ውለታው አለልኝ ይላል ስብንላ አላ ለምንድን ይህን ነገር አስቀድሞ የሚነግረን ከአሁኑ ጀምረ እንድንጠነቀቅ ነው አንዳንድ ጓደኞች አሉ ስብንላ በአራ ጉዳይ ላይ ምንም ግድ የማይሰጣቸው በዱኒያ ጉዳይ ላይ ዝም ብለው እየጎተቱን ብቻ እየሄዱ ገደል የሚያገቡ ሰዎች ለጊዜው ደስ ሊለን ይችላል በዱኒያ ጉዳይ ላይ ብቻ የሚወዳጁን የአራ ጉዳይ ማያስታውሱን ስብንላ እንደዚህ አይነት ጓደኞች አሉ አይነት ወዳጆች አሉ የአራ ጉዳይስ የአራም ጉዳይ ማያስታውስ ከሆነ ሰላት እንስገድ የማይልሽ ከሆነ የሆነ ነገር እንደዚህ አላህን እንድንፈራ ማያረገን ከሆነ የአራን ጉዳይ ማያስታውሰን ከሆነ ምን ያደረግልን እንደነ ጓደኛ ቆርጠን መጣል ያለብን እነዚህም ሰዎች ጀነት ውስጥ ገብተው ስለ ጓደኞቻቸው ሲናገሩ አላህ እንድናቀው ያደረገን ዋናው ምክንያት ምንድነው ትምህርት ነው እኛ ትምህርት ማንወስድ ከሆነ እንዴት ይሆናል ለማን ነው ታዲያ ጀነት የገቡ ሰዎች እነዛው ሰዎች በጣም የሚያስደስታቸው ነገር ምንድነዋሉ ስብንላህ ከዛ በኋላ ሁለተኛ ሞት አለመሞታቸው ነው ሞትም እኮ በራሱ አላህም በመፍራታቸው ከሆነ ይህን ነገር ያገኙት ስለዚህ እስከ መቸም ቢሆን አላህን እንፍራ ሞት እንኳን ቢመጣ አላህን ፈርታ የቆየች ነብስ ወላ ለመሄድ እንኳን ዝግጁ ነው የምትሆነው አላ ስብን ተላ ፈለገኝ በቃ ይሄዳለሁ ነፍሳችን ከሰውነታችን ስትወጣ እንኳን አታምፅም ለምን አላህን የፈራች ነፍስ ለቻ አቡ ጃዕፈር አጠበሪ የሚባሉ አንድ ሰው ነበረዋሉ እኚህ ሰው ሰከረተል ሞት ላይ ባሉበት ጊዜ ሁለት ሰዎች እንግዲህ አስቡት እየሄዱ እየመጡ ነው ይሄዱ እየመጡ እየመጡ ነው ሁለት ሰዎች ይገቡና ሐዲስ ሲናገሩ ይሰማሉ ከዛ በኋላ እንደምንም ብለው ይነሱና ለም ነው አላህ Subhanahu ይነሱና ምንድነው የምትሉት እገሌ ይሄን ሐዲስ ነገረ እንደዚህ ብሎ ይሄን ሐዲስ ነው የምንለው ሲሏቸው ሐዲሱ ልክ አይደለም ሐዲሱ መሆን ያለበት ይሄ ነው ብለው ልጃቸውን ጠርተው ጻፍ ይሉትና ሐዲሱን ያስተካክላሉ Subhanallah ሐዲሱን ካስተካከሉ በኋላ ይሞታል እንግዲህ አላ ያሳያችሁ እኚህ ሰውዬ ሰኸራ ላይ ና እየሄዱ ነው እኮ ወደ አራ ግን እስከ መጨረሻዋ ሰከንድ ድረስ አላህን በማስታወሱ አላህን በመፍራቱ ላይ ለምን የተበላሸ ሀዲስ ወደ ኋላ እንሄዳለን መስተካከል አለበት ብለው ሀዲሱን አርመዋቸው እንግዲህ ወደ አራ ሄዱ ታዲያ ተማሪዎቻቸው እሳቸው ከሄዱ በኋላ ሀዲሶቻቸውና ኪታቦቻቸውን ሲቆጥሩ በ ዓመታቸው ውስጥ ይላሉ በቀን 14 ገጽ ይጽፉ ነበር በቀን አስራ አራት ገጽ የአላህ ስብሐን ወተዓላ ፍራቻ እስከ መጨረሻው ያላቸው ሰዎች ናቸው ታዲያኛ የአላህ ስብን ታዓላ ፍራቻ የቱ ጋና ያለን በትንሹ በመካከለኛው በትልቁ በትንሹ ከሆነ እናሳድገው ወደ መካከለኛ ደረጃ እናደርሰው መካከለኛው ከሆነ ደግሞ እናሳድገው ከፍ እናርገው የምንበላውን ምግብ እንኳን እንደ ሆዳችን መጠን ነው የምንበለው አይደለም እንዴ ካልሆነ እንጨምራለን ካልጠገብን እንጨምራለን የሚጠጡ ነገሮችም አሁን እዚህ አሁን ያለንበት ሀገር ከስሞል ይጀምራል ልብሶቻችሁን ተመልከቱ ስሞል ሚዲየም ላርጅ ላርጅ እያለ ነው የሚሄደው አይደለም ታደስ አላህን መፍራታችን ምን ላይ ነው ያለው ስሞል ላይ ነው ሚዲየም ላይ ነው ላርጅ ላይ ነው ላርጅ ላይ ነው ያለው እያደገ መሄድ አለበት ይህን ነገር እያሳደግን ስንሄድ ካለንበት አንድ ደረጃ ከፍ ስንል አላ ስብን ተላም ወደኛ ይቀርባል አላህን መፍራታችንን ስንጨምር ሰዎች ላይ የምንሠራቸው ነገሮች በሙሉ እየቀነሱ ይመጣሉ መጥፎ ነገሮች በሙሉ ከእኛ እየራቁ ይመጣሉ በደሎች በሙሉ ይነሳሉ ግን አላህን የማንፈራ ሆነየይፈሰናቸደ የሚፈጽሙይፈሩሰናቸውተይክፉነገየሚሰሩትን ይፈሩ ሰዎ ናቸውእር ሰው ላይ የሚያደርጉት አላህን የማይፈሩ ሰዎች ናቸው ሰውን የሚቦጭቁየይፈሩናቸሰውየጠለጥሉ ስለዚህ አላህን እንፈራ ይገባል የአላ ፍራ ተውስጣችን ሊገባ ይገባል የዛሬው ምር ሲያተኩረው የትም ተወለድ አላህን ፍራ የትም ተወለጅ አላህን ፍሪ ነው ምክንያቱም ቅድም መጀመሪያ ሲጀምር ነገርያችኋለው የሰው ልጅ ያ ነው በቃ ይረገዛል ይወለዳል ያረጃል እንደገና ተመልሶ ይወድቃል ከዚያ እናልፍ ለየትኛው ህይወት ስልሳ ስልሳ አምስት ከዛ የበለጠ ህይወት ኮለንም በዛ ቢባል ያውም ግን በአሁኑ ሰዓት እንደሚታየው እንደውም በጊዜ የሚረግፉ በጣም ብዙ ሰዎች አሉ እነሱን እንኳን እያየን ልንማር ይገባል አለው እንግዲህ አላ ስብን ተላ እኔም በተናገርኩት የምሰራ እናንተም በሰማችሁት የምትሰሩ ያደርጋችሁ ሁላችንም አላ ስብን ተላ የምንፈራ አድርገን ከሚወራ ከሚፈራው በሙሉ አላ ስብን ተላ ነጃ ያወጣል አላ ስብን ተላ ያላችሁበት ሀገር ከያዘው ር ነገር ይጠማችሁ ያላችሁበት ሀገር ከያዘው ሸር ነገር ደግሞ አላ ስብን ተላ ይጠብቃችሁ በኮሮና በሽታ የሚሰቃዩ ወንድሞቻችን እህቶቻችንን አላህ ስብን ተላ በቃቸው ይበላቸው ከስቃያቸው አ ያንሳላቸው ወንድምና እህቶቻችን ስብንላ በጣም ያሳዝናል የምንሰማው ነገር በሙሉ ሁሉም ከያሉበት በሽታ ከያሉበት ነገር ከችግራቸው አላ ስብን ተላ ፈውሱን ያምጣላቸው አገራችንም አላ ሰላም ያደርግልን በተለይ አሁን የተፈጠረው ነገር በጣም ያሳዝናል ነጃሺ መስጊድን በተመለከተ ያለ ሁኔታ እውነቱን አላ የሚያውቀው አላህ እውነቱን ያውጣው ያደረገውንም አላህ Subhanahu Ta'ala ያጋልጠውና ለቅጣት የሚዳረግ አላህ ያደርገው ያ ቅጣት ከምንም ነገር በላይ ይበልጣል እኛ እገሌ ነው እገሌ ነው አንልም ግን የደረሰው ነገር ያሳዝናል ይሄ ሁሉ የሚያሳየው ምንድነው አንድን አንድን አለመሆናችን ነው አንድ ሳንነን ትንበታተን ስንቀር በጣም ብዙ ነገር ይደርስብናል። መቼ እንደምንማር ግን አላውቅም ሁልጊዜም በሚደርሱብን ነገሮች እንቆጣለን ፌስቡክ ላይ እንጭራለን ሞላው ነገር ግን ስራ ላይ ሲመጣ አንድነታችን ላይ ያው ተበታተን ነው እና አላህ እንዲ አድርገን አላህ አንድ ካደረጋቸውና ለዲናቸው ከሚሰሩት ያድርገን አላ ይወደዳችሁ ወዱ ያስወደዳችሁ አሚን ወሰላሙን አለሙሰሊን አን ልሐምድ ልላህ ረብ ልዓለሚን አላሁመ ሰሌ ዝተከታተሉት የነበረው እንግዲህ በየሳምንቱ ሐሙስ በፈርስ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራማችን ነበር ፕሮግራሙን አዘጋጅ ያቀረብኩት አንዋር ነበርኩኝ እንግዲህ ቅዳሜም ደግሞ የአላ ስብን ተላ ፈቃዱ ከሆነ እንሻ በጥረት መሰኞ ፕሮግራማችን እንገናኛለን የተለያዩ እንግዶችን እያመጣን ከእናንተ ጋር የምናገናኝበት ፕሮግራም ነው አላ ስብን ተላ እንግዲህ እንሻ ላ የዛም ጊዜ ምንደርስ አላ ያደርገንና ሁላችንም እንግዲህ እንሻ ላ አድርጉልን ዋናው ደግሞ ነገር ምንድነው ዱ አድርጉልን ዱ ከምንም ነገር በላይ ነው አላ ስብን ተላ ድዓ ያደረጉትን ድዓ ተቀባይ ስለሆነ እንሻላ ላ ትርሱን እንግዲህ ዝተከታተሉ የቆያችሁት ፕሮግራማችን ይህን ይመስላል የትን ቦታ ብትሆኑ አላን ከመፍራት ወደ ኋላ ትበሉ እያልኩኝ በዚሁ ሰናበታለው ወሰላሙ አለይኩም ወረመት ወበረካቱ